ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በድጋሚ ወደዚህ ቤት መጣችሁ ወይም ደግሞ ዛሬ የመጀመሪያችሁ ከሆነ የመጣችሁት እንኳን በሰላም መጣችሁ እላለሁ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እዚህ ጋር እንደምታዩት በጣም ቆንጆ ጤናማ የሆነ ዳቦ ጋግራለን። ውስጡ ቬጂቴብልና አሳ ጨምሬ ነው የሰራሁት። በጣም ቀላል አሰራር ነው። በጣም የሚጣፍጥ ነበር። እኛ ተመችቶን ነው የምንበላው፣ እናንተም ትወዱታላችሁ በሚል ነው ይዤላችሁ የመጣሁት። እስከ መጨረሻ ሆናችሁ አብራችሁኝ እንድትከታተሉ ጋብዛችኋለሁ። እዚህ ጋር ቪዲዮውን ሼር እያደረጋችሁ ኮሜንት እያደረጋችሁ ሰፖርት ለምታደርጉኝ በሙሉ በጣም ቴንኪዩ ማለት እፈልጋለሁ። ይህንን ቪዲዮ ከወደዳችሁት ላይክ ማድረግ አትርሱ። ሞቲቬትና ኢንስፓየር ካደረጋችሁም ሰብስክራይብ እንድታደርጉ ጋብዛችኋለሁ። በመጀመሪያ ሊጡን ነው የምናዘጋጀው። ሁሌም እንደምናደርገው ከስር ዲስክሪፕሽን ባክስ ላይ የምንጠቀመውን ነገር ከነ መስፈሪያው አስቀምጥላችኋለሁ ለአሰራር እንዲመቸን። እዚህ ጋር በመጀመሪያ ለሊጡ የሚያስፈልጉ ነገሮች እንቁላል፣ ቅቤ፣ ወተት፣ ዱቄት፣ ስኳር፣ ጨው እንዲሁም እርሾ እና ትንሽዬ ውሃ እንጠቀማለን። ሁሌም ሊጥ እንደምናቦካው አቦካክ ነው የምናቦካው። ምንም የተለየ ነገር የለውም። በመጀመሪያ ወተቱንና ቅቤውን ትንሽ ቀለጥ እንዲል ነገር ማይክሮዌቭ ከተዋለሁ። እዛ ለብ ያለ ውሃ አድርግና ስኳርና እርሾውን አንድ ላይ አድርጌ በደንብ ካቀላቀልኩት በኋላ ለ5 ደቂቃ ኩፍ እንዲል ተወዋለሁ። ማይክሮዌቭ ውስጥ ወተቱንና ቅቤውን የጨመርነውን ከቀለጠ በኋላ አውጥተን ትንሽ ቀዝቀዝ እንዲል እናደርጋለን። ለብ ያለ ነው የምንፈልገው፣ በጣም የሞቀ መሆን የለበትም ለሊጣችን ማለት ነው። ይህንን እርሾውን ደግሞ እናንተ እንዲሁ ደረቁን በተናችሁ መጠቀም ከፈለጋችሁ ትችላላችሁ። እኛ ያለንበት አካባቢ አሁን ትንሽ ቀዝቀዝ ስላለ ተሎ ኩፍ እንዲልልኝ ብዬ ነው እንደዛ ያደረግኩት። ከዛ ሳህን ላይ ስኳሩን፣ ጨውን፣ ዱቄቱን ጨመርኩ፣ እርሾውን አደረግኩ፣ እንቁላሉን አደረግኩ። እንቁላሉ አንድ ሙሉንና የሁለተኛውን ነጩን ፓርት ብቻ ነው የጨመርኩት። የውስጡን ለበኋላ ከላይ ለምቀባው ተውኩት። እንደምታዩት ወተታችንና ቅቤያችንም ቀዝቀዝ ብሎልን እንደዛ እየጨመርን እናቦካለን። በጣም ቀላል የሆነ ሊጥ ነው። በእጄን ያቦካሁት፣ እናንተም እንደዛ ማብኳት ትችላላችሁ። ነገር ግን በማሽን ማብኳት ከፈለጋችሁም ይቻላል። ግን ሊጡ ለማብኳት የሚከብድ አይነት ሊጥ አይደለም። በእጃችሁ በደንብ አድርጋችሁ ካሻችሁት ቀላል የሆነ ሊጥ ነው። እንደምታዩት ደግሞ በደንብ ማሸት አለብን። ያው ሊጡን ቆንጆ ከታሽ አይደለ ዳቦ ሁሌም ቆንጆ የሚሆንልን። ያው እንደዚህ እንደምታዩት እንግዲህ እኔ አብኩቼ ኦልሞስት ለ2 ሰዓት እስከ 2 ሰዓት ተኩል አካባቢ፣ ያው ቀዝቀዝም ስላለ ሰመር ላይ ቢሆን ኖሮ እንግዲህ በ1 ሰዓት ምናምን ባንዴ ኩፍ ይል ነበር። አሁን ቀዝቀዝ ያለ ስለሆነ እንደዛም ያክል ጊዜ አድርጌ ኩፍ እንዲል አደረግኩት። ሁሌም ደግሞ አብኩተን ስንጨርስ አየር እንዳይገባበት አድርገን በደንብ መሸፈን አለብን። የሊጡ ቴክስቸር እንደዚህ እንደምታዩት አይነት ነው የሆነው። ከዛ ሊጣችን እስኪነሳልን እኛ ውስጡ የምንከተውን ደግሞ እናዘጋጃለን ማለት ነው። ለውስጥ ለፊሊንጉ ያዘጋጀውት ዛሬ ሳልመን አሳ አለ፣ ስፒናች፣ ቀይ ሽንኩርት፣ ቲማቲም፣ ቅመሞች አሉኝ። እንዲሁም ደግሞ የስዊት ፔፐር አለኝ። እናንተ ከፈለጋችሁ የግዴታ ሳልመን መሆን የለበትም። ቴላፒያ ወይንም ደግሞ ቱና መጠቀም ትችላላችሁ። ጀስት አይዲያውን ለእንትን ለማለት ያክል ነው። ከዛ ትንሽዬ ዘይት ጨምረን ሽንኩርት አድርገን እናቁላላለን። ብዙ ራሱ ሰዓት አይፈጅም። ጀስት ጠበስ የማድረግ ነገር ስለሆነ አሳ ደግሞ በባህሪው እንደምታውቁት በጣም በቶሎ ነው የሚበስለው። በተለይ ደግሞ እንደ መጥበስ ነገር ካደረግ ነው ማለት ነው። ልክ እንግዲህ እንደዚህ ትንሽ ጠበስ ሲል ሽንኩርቱ አሳችንን እንጨምርና አሁንም በደንብ እንጠብሳቸዋለን። ብዙ የሚከብድ ነገር አይደለም አሰራሩ። እንግዲህ እያያችሁት እንዳላችሁት እስካሁን እንግዲህ አብራችሁኝ እየቆያችሁ እንደሆነ ተስፋ አደርጋለሁ። ቪዲዮ እንዳይረዝም በማለት እንግዲህ በጣም ለማሳጠር እየሞከርኩኝ ነው። ከጀርባም ግዴታ መናገር ያለብኝን ነገር ሳልናገር እንዳላልፍ በማለት ማለት ነው። እንግዲህ ከ10 ደቂቃ በኋላ እንደምታዩት አሳው እንደዚህ በደንብ ተጠበሰልኝ። አሁን እዚህ ጋር እርድ ጨምራለሁ። ይህን እንግዲህ ቅመም እናንተ ሌላ የምትወዱት ካለ ማድረግ ትችላላችሁ። እኔ ግን ለዛሬው ቁንዶ በርበሬ፣ እርድና የቬጂታ ስፓይስ፣ ያው እንግዲህ የኔ ፌቨራይት ስፓይስ ነው። እዚህ የመጀመሪያችሁ ካልሆነ ሁሌም እንደምጨምር ታውቁታላችሁ እሱን ቅመም እንግዲህ። ከዛ አንድ ላይ እንቀላቀልና ለወጣው አካባቢ ነው ያሉኝን ቬጂቴብሎችን መጨማመራቸው ማለት ነው። ቬጂቴብሉም እናንተ ሌላ መጨመር የምትፈልጉት የምትወዱት ነገር ካለ ማድረግ ትችላላችሁ።
እኔ ግን ለዛሬው ቅድም ያልኳችሁን እነዚህ የፈረንጅ ቃሪያ የሚባሉትንና ቲማቲም ነው የምጨምረው። ግን እነ ብሮኮሊ ወይም አተር ምናምን ማድረግ ከፈለጋችሁ መጨመር ነው፣ ምንም ህግ የለውም። እኔ እንደማምነው ማብሰል መቀላቀል መሞከር፣ በተለይ ደግሞ አዲስ ነገር ምናምን ማድረግ ስትፈልጉ በመሞከር የምትወዱትን እየጨመራችሁ የደበራችሁን እያወጣችሁ የሚደረግ ነገር ስለሆነ እንደዛ ማድረግ ትችላላችሁ። ኢትዮጵያም ያላችሁ ጓደኞቼ ብዙ የምትከታተሉኝ ያላችሁና ይህ ቀላል ነገር ነው፣ እናንተም ልትሰሩት ትችላላችሁ። የዳቦ መጋገሪያ ካላችሁ በዛ ማድረግ ትችላላችሁ። ኢቨን እሱ እንኳን ከሌለ በመጥበሻ ላይ አድርጋችሁ ማድረግ ይቻላል። ያው እንግዲህ አብስለን ጨረስን፣ እናወጣውና ቀዝቀዝ እንዲልልን እናደርጋለን። አሁን ሊጣችንም ሬዲ ሆኖልናል። ኦቨን ውስጥ የምንከተውን እቃ በደንብ ዘይት ወይም ቅቤ መቀባት አንርሳ። እኔ እንዳያችሁት ስፕሬ ያደረኩበት በኋላ አልወጣ ብሎ ተጣብቆ እንዳይቀርብን ማለት ነው። ያው እንግዲህ ሊጣችንም ሬዲ ሆኖልናል። ሊጡን ከሁለት ከፍለውና አንዱን ከስር አደርግና ሌላኛውን የቀረውን ደግሞ በኋላ መጨረሻ ላይ ከላይ የማደርገው ነው። ሊጡ በራሱ መዳመጥ ምናምን ያስፈልገውም፣ ቶሎ እንደዚህ የሚለጠጥ አይነት ሊጥ ስለሆነ እዛው ሳህኑ ላይ ጊዜም ላለማባከን ሌላ እቃም ላለማቋሸሽ ላለማጠብ እዛው ላይ ነው ያደረኩት። እኔ ቺዝ ተጠቅም ያለሁ። ይሄ ኦፕሽናል ነው፣ እናንተ ማድረግ ካልፈለጋችሁ ጀስት በሊጡና በሰራ ነው ቬጂቴብል ብቻ ማድረግ ትችላላችሁ። ግን የሆነ ደስ የሚል አይነት ቺዚ የሆነ ነገር በተለይ ደግሞ ልጆች ይወዳሉ አይደል፣ እንደዛ መጨመር ትችላላችሁ። ከዛ የሰራ ነውን አትክልትና አሳ እናደርጋለን። ስፒናቹን እኔ እንዲሁ ነው እዚሁ ላይ የምጨምረው። እናንተ ግን አብረን ልናበስለው ካላችሁም ትችላላችሁ። ግን ባታበስሉት ቆንጆ ነው። ያው ኤኒዌይ ኦቨን ውስጥ ሲገባ እዛ ስለሚበስል ማለት ነው። ብዙ ጊዜ ልጆች ደግሞ እንደዚህ አረንጓዴ ነገር እንደኔ ልጆች አልበላም የሚሏችሁ ከሆነ እንደዚህ ብትሰጧቸው ስለሚወዱት ብዙም ቴስቱን ስለማይለዩት በደንብ ነው ብልት የሚያደርጉት። ኢቨን ስፒናች እንዳለው እንኳን ቢያውቁ ብዙም ኮምፕሌን አያደርጉም፣ ይበላሉ። ከዛ በቃ ሊጡን እንደዚህ ካደረግን በኋላ ላዩ ላይም ከፈለግን ትንሽዬ ቺዝ መጨመር እንችላለን። እንዳልኳችሁ ይሄ ግዴታ አይደለም። አሁን እዚህ ጋር በጫፍና በጫፍ ተረፍ አድርጌ የተውኩትን ሊጥ እያያችሁት ነው አይደል? እሱን በደንብ ከቨራፕ እንዲያደርግልኝ ነው የተውኩትና አሁን እሱን እንዘጋና ከዛ ከላዩ ላይ የቀረንን ሊጥ ደግሞ እንጨምርበታለን ማለት ነው እንደዚህ። ከዛ ትንሽዬ አየር እንዲገባበትና በደንብ እንዲበስልልን ነገር በቢላዋ ቆረጥ ነገር እናደርገውና ሌላ 15 ደቂቃ በደንብ ኩፍ እንዲልልን በደንብ አድርገን በላስቲክ ራፕ አድርገ ነው እንተወዋለን ማለት ነው። ሁለተኛ ኩፍ ሲል በደንብ የበለጠ ቆንጆ ዳቦ እንዲሆንልን እንደዛ እኔ እተወዋለሁ። እናንተም እንደዛ ትታችሁ ብታረጉ ትችላላችሁ። ግን ጊዜ ከሌላችሁና ከተቻኮላችሁ እንዲሁ የምንጋገረው ካላችሁ ይቻላል። ሞር ግን እንደዛ ቢሆን ሪኮመንድ አደርጋችኋለሁ። ያው እንግዲህ ከ30 ደቂቃ በኋላ በደንብ ኩፍ ብሎ ሊጡ በደንብ ተነስቶልናል። አሁን እዚህ ጋር ቅድም ያስቀመጥነውን የእንቁላል የውስጡን ፓርትና ወተት አድርገን እንቀበዋለን። ወተት የጨመርኩት እንቁላል በባዶ የሆነ ደስ የማይል ሽታ ስላለው ነው። ያው እንግዲህ ኦቨናችን ውስጥ በ350 ዲግሪ ፋራናይት ከ30 እስከ 35 ደቂቃ እንደዚህ በስሎ ወጥቷል። የሁላችንም ኦቨን ሊለያይ ስለሚችል እንግዲህ ቼክ እያደረጋችሁ እንዳያርባችሁ ወይም ደግሞ ገና ካልበሰለ በ35 ደቂቃ እየጨመራችሁ ቼክ እያደረጋችሁ አብስሉ። እንዳልኳችሁ ግዴታ ኦቨን ከሌለም ኢትዮጵያ በዳቦ መጋገሪያ መሆን ይችላል፣ ወይም ደግሞ መጥበሻ ላይ አርጋችሁ ልታደርጉት ትችላላችሁ። እንደምትሞክሩትና እንደምትወዱት በጣም ተስፋ አረጋለኝ። ቆንጆ እራት ነበረ። እንግዲህ እናንተም አይታችሁት ወዳችሁት እንደምትሞክሩት ተስፋ አረጋለሁ። ከሞከራችሁት ደግሞ እንዴት እንደነበረ ብትነግሩኝ በጣም ደስ ይለኛል። ያው እኔ ሁሌም ቪዲዮ እዚህ ጋር ይዤላችሁ ስመጣ እኔ ለራሴ ቤቴ ውስጥ ተጠቅመ ነው እኔም ልጆቼም የምንወደውን ነገር እናንተን የሚጠቅማችኋል ትወዱት ይሆናል በሚል ነው ማካፍላችሁ። ነገር ግን ከዚህ የተለየ ነገር ሌላም ነገር እንድንሰራ የምትፈልጉ ከሆነ ኮሜንት ላይ ልጽፉልኝ ትችላላችሁ። እንዲሁም ደግሞ ፌስቡክ ላይ ወይም ኢንስታግራም ላይ ልክ እንደ ዩቱብ ስሜ ስለሆነ እዛ ጋ ልትነግሩኝ ትችላላችሁ። ሁሌም ለምትሰጡኝ አስተያየት ሰፖርት ለምታደርጉኝ በጣም አመሰግናለሁ። ቪዲዮ ላይክ ማድረግ አትርሱ ከወደዳችሁት። እንዲሁም ደግሞ ሰብስክራይብ ካላደረጋችሁ አድርጉ። በጣም ቴንኪዩ ለሁላችሁም።
በያለንበት ሰላም ጤና ፍቅር ያብዛልን። ሀገራችንን ሰላም ያድርግልን። ሁላችንም በያለንበት ሆነን ዱአ እናድርግ። በየሃይማኖታችን ጸሎት እናድርግ። ጥሩ ነገር ያሰማን። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ጤና ፍቅር ይብዛላችሁ። እስከዛ ድረስ ደህና ሁኑ። ባይ